አሁን ስታርት ሪኮርዲንግ ምንድነው የምናደርገው ዛሬ ዳታቤዝን አሁን እኛ የምንሰራውን ዳታቤዝ በድምጽ ብልጫ ነው እንድንመርጥ መፈልገው ምክንያቱም እኔ እንደው የመረጥኩትን ዳታቤዝ ከማሰራችሁ ብዙዎቻችሁ እንደው የሚሻላችሁ ሁለት ኦፕሽን ሰጣችኋለሁ ከሁለቱ አንደኛውን ትመርጣላችሁ ማለት ነው የመጀመሪያው ታክሲ ማኔጅመንት ሲስተም ነው ይሄን ምናግራችሁ አንደኛውን እኔ እየሰራው አሳያችኋለሁ አንደኛውን ደግሞ እናንተ በራሳችሁ እየሰራችሁ ትለማመዳላችሁ ማለት ነው ሁለተኛው ስቱደንት ማኔጅመንት ሲስተም ነው ምንድነው የሚሰራው ከነዚህ ከሁለቱ አንደኛውን ነው ሰርች ማሳያችሁ ኢንድ ቱ ኢንድ አሳያችኋለሁ ለምሳሌ ታክሲ ማኔጅመንት ሲስተም ማለት ምን ማለት ነው የታክሲውን ካምፓኒ የታክሲውን ኢንፎርሜሽን የታክሲውን ድራይቨር የታክሲው ሰርቪስ ታክሲው አክሲደንት ከደረሰበት አክሲደንት ሪከርዱን የታክሲውን ማይሌጅ ታክሲው ከየት ጀምሮ እስከ የት ድረስ እንደሄደ ታክሲው የሚያስገባውን ገቢ እነዚህን በሙሉ የሚመዘግብልን ዳታቤዝ ማለት ነው ስለዚህ ይሄ ታክሲ ማኔጅመንት ሲስተም የሚባል አንድ ዳታቤዝ ይኖረናል ማለት ነው ይሄን ከመረጥነው ሁለተኛው ስቱደንት ማኔጅመንት ሲስተም የሚባለው አንድ ተማሪ ትምህርት ቤት ሲመዘገብ የመጀመሪያ ስቴፑ ምንድነው ተማሪው ራሱ ይመዘገባል ከዛስ ዲፓርትመንት አሳይን ይደረግለታል እያንዳንዱ ዲፓርትመንት ደግሞ ግሩፕ ሆኖ ዲፓርትመንቶች በአንድ ላይ ሆነው ፋክልቲ ይባላሉ አሁን በብዛት እዚህ ያለው ሰው ኦልሞስት ሁሉ ማለት ነው ሃይ ስኩል ሚኒመም ሃይ ስኩል የጨረሰ ስለሚሆን ዝም ብዬ ብሪፍ ላድርጋችሁ በሃይ ስኩል ኮንሴፕት ነግራችኋለሁ ለምሳሌ አንድ ተማሪ ይመዘገባል 11ኛ ክፍል ገባ እንበልና ያ ተማሪ ወይ የሶሻል ሳይንስ አለበለዚያ ደግሞ የናቹራል ሳይንስ አለበለዚያ የቴክኒካል ትምርት ነው የሚማረው ከነዚህ ከሶስቱ አንደኛውን ይማራል ማለት ነው ሶሻል ሳይንስ የሚባለው በራሱ ደግሞ ስትሪም አለው ኦኬ ጂኦግራፊ ሊማር ይችላል ሂስትሪ ሊማር ይችላል እነዚህ ዲፓርትመንት ይባላሉ ማለት ነው ስለዚህ መጀመሪያ ፋክልቲውን መዘግባለን ከዛ ዲፓርትመንቱን መዘግባለን ማለት ነው ከዛ ተጨማሪ ለዚህ ተማሪ ግሬድ እንሰጣለን ለምሳሌ ተማሪው ትምርት ይወስዳል ኮርስ ይወስዳል ኮርሶቹ ይመዘገባሉ የወሰደው ኮርስ ግሬድ ይሰጣዋል ማለት ነው ስለዚህ እነ ምን ሰራበት ስቱደንት ማኔጅመንት ሲስተም የሚባል አለን ማለት ነው ከነዚህ ከሁለቱ እናንተ አንደኛውን መርጣችሁ አይዘር ይሄኛውን ወይም ይሄን ታክሲ ማኔጅመንት ሲስተም ወይም ስቱደንት ማኔጅመንት ሲስተምን እንድንሰራ ፈልጋለሁ ዴርፎር አሁን በፍጥነት ታክሲ ማኔጅመንት ሲስተም የምትሉ ሰዎች እጃችሁን ብታወጡልኝ ካውንት ማድረግ ይችላልው ኦር ደግሞ ታክሲ ማኔጅመንት ሲስተም ይሻላል ወይስ ስቱደንት ማኔጅመንት ሲስተም የሚለውን እናንተ ቮት እንድታደርጉ ፈልጋለሁ አጥሎ ማለት ነው ናው ተመልከቱ በደን የመረጥነው እንትን ምንድነው ፕሮጀክት ስቱደንት ማኔጅመንት ሲስተም የሚለው ይሄን ስቱደንት ማኔጅመንት ሲስተም ያስፈልገናል ብሎ ዲፋይን ማድረግ ፕሮብለም ዴፊኒሽን እየተባለ ይጠራል ኦኬ አሁን የብዙዎቻችን ያበሻ ትልቁ ችግራችን ምንድነው ሳናስበው ነው ምን ጀምረው አንድ ነገር ፕሮብለሙን በደንብ ሳናጣራ ማለት ነው ከዛ በኋላ ኦብስታክል ሲያጋጥመን ፌል እናደርጋለን ኦኬ በዳታቤዝ በአንድ አፕሊኬሽን ሲሰራ የካምፓኒ ውስጥ ያሉ ሰዎች ይሰበሰባሉ ማኔጀሮች ይሰበሰባሉ ሶፍትዌር ዴቨሎፐሮች ይሰበሰቡና ይሄ ፕሮጀክት መሰራት አለበት ብለው ይናገራሉ ማለት ነው ኦኬ ልንሰራ ነው ሲባል እስኪ ሪኳየርመንቱን የሚያስፈልገውን ሪኳየርመንት እናውጣ ይባላል ማለት ነው ያ ሪኳየርመንት ዴፊኒሽን ምን ይባላል ምን ማለት ነው ቴብሎቹን ኮለመኖቹን አንዱን ቴብል ካንዱ ቴብል ጋር እንዴት ነው ሪሌት የምናደርገው የሚለውን ዲፋይን የምናደርግበት ኦኬ ሪከርድ በአንድ ቴብል ውስጥ መደጋገም የለበትም እሱን አሳያቸዋለሁ በኋላ ላይ እሱን አቮይድ ማድረግ ኖርማላይዜሽን ይባላል ማለት ነው ስለዚህ ካም በኋላ ኖርማላይዜሽን ማለት ምን ማለት ነው ብትባሉ ሪከርዱ እንዳይደጋገም ማድረግ ማለት ነው በኋላ ላይ ምን እንዴት አድርገን ነው አቮይድ የምናደርገው አሳያቸዋለሁ ኦኬ ለምሳሌ አንድን ተማሪ አንድ ትምህርት ቤት ውስጥ ሁለት ጊዜ መመዝገብ የለባችሁም እኮ አይደል አንድ ተማሪ አንድን ኮርስ በአንድ ሴሚስተር ሁለት ጊዜ መውሰድ የለበትም አያችሁ ይሄንን አቮይድ ማድረግ ይሄ ምን ይባላል ኖርማላይዜሽን እየተባለ ይጠራል ማለት ነው ኦኬ እነዚህን ነገሮች ዲፋይን ማድረግ ኪዎችን ዲፋይን ማድረግ አሁን ለምሳሌ ቀደም እንደነገርኳችሁ አንድ አሜሪካ የሚኖር ሰው አይደንቲፋይ የሚደረገው በሶሻል ሴኩሪቲ ነምበር ነው አንድ ተማሪ ደግሞ አይደንቲፋይ የሚደረገው በምን ነው ማለት ነው በስቱደንት አይዲ ነው ማለት ነው ያ ኪ ይባላል ኦኬ እነዚህን ዲፋይን ማድረግ የተለያዩ ኪዎች አሉ እነሱን ዛሬ አሳያችኋለሁ ኦኬ ይሄ ማለት ምን ማለት ነው ይሄ ነው ዋት ኦኬ እነዚህን ጨረስ ስለዚህ መጀመሪያ ፕሮብለሙን ዲፋይን አድርጌያለሁ ከዛስ ከፕሮብለሙ ተጨማሪ ደግሞ ሪኳየርመንትን ዲፋይን አደረኩ ከዛስ ምንድነው የሚደረገው ቤት ቢሆን ኖሮ ዩ ኖ ዋት ቤቱን መጀመሪያ ለመስራት ፈልጋለሁ ቤት መስራት ፈልጋለሁ ትላላችሁ እንጨት ምናምን ብላችሁ ዲፋይን ካረጋችሁ በኋላ አንድ አርክቴክት ትጠሩና አርክቴክቱን ምንድነው የምትሉት እባክህን እስኪ አንድ ቤት ለመስራት ዲዛይኑ ስራ ላይ ትሉታላችሁ ማለት ነው ልክ እንደዚህ ሁሉ በዳታቤዝም ሆነ በሶፍትዌር ዴቨሎፕመንት ሎጂካል ዲዛይን የሚባል ስቴፕ አለ ምን የሚባል ስቴፕ አለ አልኳችሁ ሎጂካል ዲዛይን ኦኬ ይሄ ቴብል ሊሰራ ነው ቴብሎቹ ምን አይነት ስትራክቸር ነው የሚኖራቸው ዛሬ አሳያቸዋለሁ እሱ ኦኬ ስቱደንት ማኔጅመንት ሲስተምን በተመለከተ ምን አይነት ቴብል ነው የሚያስፈልገው ምን አይነት ስትራክቸር ነው ኮለመኖቹ ምንድነው መሆን ያለባቸው የሚለውን የምትሰሩበት ማለት ነው ከዛ ልክ ይሄ ነገር ካለቀ በኋላ ምን ትጀምራላችሁ ማለት ነው ኮዲንግ ትጀምራላችሁ ማለት ነው ኮዲንግ ማለት ቴብሉንና ዳታቤዙን ክሬት ማድረግ ትጀምራላችሁ ማለት ነው ያ ምን እየተባለ ይጠራል ፊዚካል ዲዛይን ወይም
construction براشو سويت ب ب ببيت ببيت سنمتا physical design يبالو مالنا اياتشو physical design يبالو مندنا باللوجيك يسراتشو تنجر وده من مك أيار مالنا physical وده هنا نجر مك أيار مالنا fantastic نا follow يا رجاتشو نبي يسبال دي ما تعرفشوا نا ي يسراتشو تنجر لسويش ما أقرب وين دمو ما سايت دمو من يبالو implementation يبالو implement كتدرجة ولا maintain الدرجة maintain أنسون أسويها جوا okay سلازي نزي بلاي فاتشون است يالو ستيبوش ناتشو با application development يالو ستيبوش نزي ناتشو مجمع مرة problem أنا identify ثارة قال ناتشو قدم ده نقدر قاتشو taxi شالا student management system سلاتشو taxi براتشو مرتاتشو ما نو student management system براتشو مرتاتشو that is the problem definition كذاس من table نو ميأسفل لجنة ميلون زارين نايل كذاس logical design نو زارين نايل physical design نو نجمع مرة لنا كميك أتلو سامنت جمرو بزوج زي من ناتفا physical design نو هي مالت coding مالنا coding سرال ይሄ ደግሞ ማለት አርክቴክቸራል ዲዛይን ማለት ነው ዛሬ አሳያችኋለሁ እንዴት እንደምትሰሩ ማለት ነው ኦኬ ከዛ በኋላ ቁጭ ብላችሁ ኮድ ጽፋላችሁ እንዴት ነው ኮድ ምንጽፋው በነገራችን ላይ ዶንት ቢ ፍራስትሬትድ ኤንድ ዴን ምንም ወሬ አታደርጉ በጣም ኢዚ ዘ ኢዚስት ፕሮግራሚንግ ላንጉጅ ማለት ስኮል ሰርቨር ነው እንዴት እንደምትማሩ በደንብ አሳያችኋለሁ ማለት ነው ጉድ ናው ከዚህ በኋላ ምን እንሰራው ምንድነው ማለት ነው ስቱደንት ማኔጅመንት ሲስተም ነው ማለት ነው የዳታቤዝ ስማችን ማን ነው SMS-2024 የሚል ነው ስለዚህ ከአሁን በኋላ ሁላችሁ እንድትጽፉ መፈልገው ምንድነው SMS-2024 ብላችሁ ነው ዳታቤዛችሁን አክሰስ መታደርጉት ማለት ነው ይሄንን በደንብ አንደርስታንድ ማድረግ ከያንዳንዳችሁ ይጠበቃል ማለት ነው ናው ለሚ ስቶፕ ራይት देयर and then I will continue for